አብ ለመንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለም ዓለም አሜን አሜን። ለይኩን ለይኩን ቅዱስ የምትናገረው ነገር አስተካክል መጀመሪያ ያነጋገር ቶ ያስተውቃል ያስተውቃል ሰው ከነገር ነው የሚታወቀው እና ምን መሰለ ግን ብዙ በመናገር ሳይሆን ይሄ የምትናገረው ነገር የሰውን ነፍስ ያድናል ወይ እምነት ምንድን ነው ዳሩን ይፈውሳል ወይ እምነት ምንድን ነው ክርስቲያን ነኝ ምን ክርስቲያን የት የክርስቶስ ተከታይ የት ቸርች በመጽሐፍ ቅዱስ የማምን በአብ በመንፈስ ቅዱስ የሰኛማ የማምን እየሰማህ ነው የት ቸርች ነው የምትሄደው ኢየሱስ ያድናል ኢየሱስ ከሰማይ በመድር ጌታ ነው የሚል ክርስቲያን አትሰማም ይወላ አንተ ልትሰማም አትችልም ትሰማኛለህ የት ቸርች ነው የምትሄደው? መምህር ዘበረ ከቸርች አይደለም። የት ቸርች ነው የምትሄደው? አንተ ድንሃል ወይ መጀመሪያ? ማና አንተ የዘላለም ህይወት አግኝተሃል ወይ? እኔ የዘላለም ህይወት አንተ መንገድ የዘላለም ህይወት አግኝቻለሁ። ትሰማለህ? አትሰማም? ልብም ጆሮም እንዴት ታጣለህ? ስማ እኔ ጠየቀኝ ድንሃል ወይ አልከኝ ድኛለሁ። አንተ የት ቸርች ነው የምትሄደው? የት ቸርች ነው የምትሄደው አንተ? ቸርቹ አይደለም ያድነው ክርስቶስ። በቃ ይኸው ላይ ይሄ ነው ችግርህ። የት እንደምትሄድ እንኳን ማታውቅ ማስተዋል የታጣበት ዘመን ድንግልን ሰድቦ መላእክትን ንቆ ገነት ከኢየሱስ ጋር ገናኛለው ቤተልሔም ብትሄድ ኢየሱስ ከድንግል ማርያም ጋር ነው። ቀራንዮ ብትወጣ ከመስቀሉ ስር ድንግል ናት። ያኔ እማዬ ያለ ከናቱ ጡት የለመነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ አይኑን ወደሷ ነው ያረገው። እናቴ ሆይ ነው ያለው። የት ነው ቤትህ? የት ነው ፍጻሜህ? ጾም አታቅ፣ ጸሎት አታቅ፣ ስግደት አታቅ፣ የለህ። ወዴት እንኳን እንደምትቆም ማታቅ። አንዲት ሃይማኖት እያለ በኤፌሶን 4:5 ላይ የት እንዳለህ እንኳን ማታቅ። ተሸፋፍኖ መዳን ተቀባብቶ መዳን የለም። በኢየሱስ ስም ጌታዬ ጌታዬ የሚለኝ ሁሉ መንግሥተ ሰማያት አይገባህም ይላል። የት ነው ያለኸው? በምንድን ነው ቆምከው? የተፈወስክ መስላል አልተፈወስክም። እንዳያዩ ተመልሰውም እንዳይድኑ ጀርባቸውን አግቡት የተባለው የነብዩ ኢሳይያስ ትንቢት የደረሰብህ ነህ። የት ነው ወደከው? ራስህን መርምር። ወዴት ነው ያለኸው? ሃይማኖት አንዲት ናት። እግዚአብሔር የመሰረተው አንድ ሃይማኖት ነው። ዛሬ በፕሮቴስታንት ብቻ 33,000 ነው ያለው። ምዕራቡ ዓለም እሺ፣ ቀድሞ ያስተማረው የለም። ኢትዮጵያን ግን ምን ሆናችሁ? እምነት ለወጣችሁ? ምን ሆናችሁ? ስጋዊ ሆናችሁ? ዳሩ ግን የሕዝቅኤል ትንቢት ደርሶባችኋል። ሕዝቤ ለእፍኝ የግብስ ዱቄት ከዱኝ ይላል። ለመስማት እንኳን ጊዜ የላችሁም። ለማድመጥ እንኳን ጊዜ የላችሁም። የት ነው ያላችሁት? መርምሩ እስቲ። በምን ላይ ነው የቆማችሁት? እምነት እኮ የቲፎዞነት አይደለም። እንደ ማንቸስተር ዩናይትድ፣ እንደ አርሰናል፣ እንደ ባርሳና እንደ ማድሪድ የቡድን ድጋፍ አይደለም። እምነት ከእግዚአብሔር ጋር መገናኘት ነው። ገዳሙን ንቃችሁ፣ ኦርቶዶክስን ንቃችሁ፣ መጥፋት አለበት ብላችሁ ከመላእክት ተጣልታችሁ፣ ከድንግል ማርያም ከእናቱ ተጣልታችሁ የት ነው መጨረሻው? አስተውሉ፣ ልብ በሉ። እግዚአብሔር ልቡን አይስጣችሁ፣ ከጨለማ አውጥቶ መንገዱን ያሳያችሁ። ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግሥተ ሰማያት አይገባም። ጾሙ፣ ጸልዩ፣ አትሳቱ። በምዕራብ ዓለም ተረት አትሳቱ፣ በአውሮፓም ተረት አትሳቱ። የእውነትም መንገድ ይዛችሁ ቁሙ። ኦርቶዶክሳውያን እናንተም ጽኑ፣ እምነታችሁን ጠብቁ። የጠፉትን በቀናው መንገድ ይምራልን እግዚአብሔር፣ በረድኤት አይለየን። ወልደ አማኑኤል ከዲሲ ይቀጥሉ። እግዚአብሔር ይስጥልኝ መምህር ዘበነ። የኔ ጥያቄ ብዙ ጊዜ ሰዎች በሞቱ ጊዜ ፍታት ይደረጋል። ይሄ ፍታት እዚህ የምናደርገው ፍታት በጎ የሰሩ ሰዎች ወደ መንግስተ ሰማያት ለመግባት በጣም ቅርብ ናቸው። እዚህ
የምናደርገው ፍትሐት ከመሞታችን በፊት ተረግነው ነገር የሚኖረው አስተዋጽኦ አለው ወይ? ለምን ይደረጋል? ፍትሐት አጠቃላይ መጀመሪያ ለማን ይደረጋል? ቀጥሎ ለምን ይደረጋል ብንለው ጥሩ ነው። መጀመሪያ የሚደረገው ለክርስቲያን ነው። ለክርስቲያን በእግዚአብሔር ቤት ውስጥ ላለ እግዚአብሔርን እየለመነ ለሚኖር በእምነት ለጸና እግዚአብሔርን በንስሐ ሕይወት እየተከተለ ለሚኖር ሰው በሚሞትበትም ጊዜ ያ አይቋረጥም። ለምን? ከሞትም በኋላ ለሞተው ሰው ይጸለያል። እዛም ደግሞ ሄዶ እሱም አያቋርጥም ጸሎት። በሰማይ ያሉትም ምድር ላይ ስላሉት ይጸልያሉ። ሄኖክ ምዕራፍ 9 ቁጥር 23 ጀምሮ ሲመለከቱ ሕያዋን ይስዕሉ በእንተ ሙታን፣ ሙታን ይስዕሉ በእንተ ሕያዋን፣ ሕያዋን ስለ ሙታን ይጸልያሉ፣ ሙታን ስለ ሕያዋን ይጸልያሉ ይላል። ይህንን ደግሞ በግልጽ የምናይበት ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ ነው። ራእይ ዮሐንስ 6:9 ላይ በሰማይ ያሉት ከመሠዊያ በታች የታረዱት የሰማዕታት ነፍስ ምድር ላይ ስላሉት ክፉ ስለሰሩባቸው ሰዎች ሲጸልዩባቸው ይመለከታል። ደግ ለሰሩላቸው ደግሞ ይጸልያሉ። ስለዚህ በሰማይ ያን ያህል ክብር አለ። ለሞተ ሰው መጸለይ ይቻላል ወይ? ለምን እንደሚደረገው? አዎ፣ እርሱ እንደገለጹት ወልደ አማኑኤል ከሲኦል ነፍሳትን ወደ ገነት ለማስገባት ነው። ደጎቹ ሰየው። ግን ነፍስ ዛሬ ከነገ ንስሐ ገባለው እያለ ያለውን ሰው ደግሞ ነፍስ ምድር ላይ ያለው ሰው ይጸልያሉ። አዎ፣ አምናችሁ የምትለምኑትን ሁሉ ታገኛላችሁ። ማቴዎስ 9:25 ወለተ ኢያኢሮስን እንዴ፣ ኢያኢሮስ ልጁ ሞታለች። ለሞተችው ልጁ ነው ሄዶ የጸለየው። ሄዶ በሚጸልይበት ሰዓት ምንድን አለው? ልጄን አንሳልኝ ና፣ ሞታለች፣ እጅህን ጫንባት በሕይወትም ትኖራለች አለው ይላል። ጌታችንም እሺ አለው። ለሞተችው ጸልይሃል፣ ዞር በል አላለውም፣ እሺ አለው። ሄደ ተከትሎት፣ እውነትም ሄዶ የኢያኢሮስን ልጅ ከሞት አነሳት። ስለዚህ ዛሬም በመጽሐፍ እንደተጻፈ በሲራክም እንደተነገረ ከምታለቅስለት ጸሎት አድርግለት ስለሚል ተስካር ወይም ፍትሐት ማለት እንደው ዝም ብሎ ላለው ሁሉ የማብላት ሳይሆን ድሆችን ማሰብ ቤተ ክርስቲያንን ተከፍቶ ስለዛ ሰው ጸሎት እንዲደረግ በዚህ መሰረት ነው እንጂ በመብላት በመጠጣት ላይ ዝም ብሎ የተመረኮዝ አይደለም። ለችግረኞችና ለድሆች የሚደረግ ነው። ስለዚህ አዎ፣ ነፍስን ከሲኦል ወደ ገነት ለማስገባት እግዚአብሔር የሰጠን አንዱ በምድር ላይ እስካለን የምንጸልየው ነው። እነሱ ደግሞ ከዛ ሆነው ለእኛ ይጸልያሉ። ወልደ አማኑኤል፣ ጥያቄ የማቴዎስ ወንጌል ምዕራፍ 15 ቁጥር 24 አካባቢ ላይ ያለ ነበረ። እንትን ይላል፣ እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ ይላል። ከላይ ሌላ ታሪኩ ሌላ ነው እና እዚህ ላይ የሌላ ሃይማኖት ተከታይ የሆኑ ሰዎች ኢየሱስ ክርስቶስ ከእስራኤል ቤት ለጠፉ በቀር አልተላኩም የሚለው ምን ለማለት ነው ብለው ስለጠየቁኝ ነው። ሁለተኛ ጥያቄ ደግሞ የዮሐንስ አፈወርቅ የተባለበት ምክንያትም ካወቁት ቢነግሩ ብዬ ነበር። እግዚአብሔር ይስጥልን። መለሰ ለመጀመሪያው ጥያቄ ከሁለተኛው፣ እሺ የመጀመሪያውን ጥያቄ ለመልስልህ፣ ማቴዎስ ላይ ከእስራኤል ውጭ ላሉት አልተላኩም የሚለውን ይዘው ብዙ ሰዎች ልክ ነው፣ በተለይ በእስልምና እምነት ያሉ ሰዎች ኢየሱስ ክርስቶስ ለእስራኤል ብቻ የተላከ ነቢይ ነው ብለው ያስባሉ። እንደሱ አይደለም። የዛን ጊዜ ክርስቶስ ይህንን ያለው የሰዎቹን እምነትም ያይ ዘንድ ነው እንጂ ኢየሱስ ክርስቶስማ ሐዋርያቱንም ሲልካቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምትመለከተው ሂዱ ዓለምን ሁሉ አስተምሮ ነው ያላቸው። ጊዜውና ሰዓቱን ጠብቆ ሁሉን ነገር ይሰራልና ማቴዎስ 28 19 ላይ እንደምንመለከተው ሂዱ እነሆ ዓለምን ሁሉ አስተምሩ ብሎ ይሄን ቃል ይነግራቸዋል። እዛ ላይ ግን አንተ የተመለከትከው ምንድነው? ከነናዊት ሴት ናት። ከእስራኤል ውጭ ስላለች እምነቷን ያይ ዘንድ ነው የጠየቃት እንጂ እሱ ከእስራኤል ውጭ አይደለም። ታሪኩን ስትመለከተው ስታነበው ከቁጥር 21 ጀምሮ ካየኸው ወደ ጢሮስና ሲዶና አገር በሄደ ጊዜ ነው ያቺ የከነናዊት ሴት መታ በምትጠይቀው ጊዜ አልተላኩም ማለት እምነቷን ያይ ዘንድ ነው። ብዙዎቹ ስለ እስራኤል ብቻ የሆነ ነቢይ ይመስላቸዋል። ክርስቶስ ግን ለዓለም ሁሉ የመጣ ስለሆነ ያንን እምነቷን ያይ ዘንድ ነው። ከዛ በኋላ ሂጂ እንደ እምነትሽ ይሁንልሽ ብሎ ስለ ሴቲቱ ድንቅ ነገር ከእሷ ሰምቶ በዛ ላሉ ሰዎች ሁሉ አድናቆት ሆናለች። ይቺ ሴት የትህትና ንግግርን ተናግራ እንጂ ክርስቶስ ገና ከዚህ ያልሆኑ በጎች አሉኝ እያለ ተናግሯል እኮ። በሌላም ስፍራ ይቀድሟችኋል፣ በአብርሃም በይስሐቅ እቅፍ ይገባሉ፣ እነሆ እናንተ ገና እያላችሁ እያለ እኮ ፈሪሳውያንን የተናገረበት ቃል አለ። ከምስራቅ ከምዕራብ ይመጣሉ ብዙዎች ይድናሉ ብሏል። ከዚህ በረት ያልሆኑ በጎች አሉኝ እነሱን ሁሉ ላመጣ ይገባኛል ብሏል። ይልቁንም ሐዋርያቱንም እስከ ዓለም ዳርቻ ሄዳችሁ አስተምሩ ብሏቸዋልና ይሄንን ሁሉ እንመለከታለን። የወንጌልን ቃል ይላል ሉቃስ 24 መጨረሻ ላይ የወንጌልን ቃል ከፀሐይ መውጫ እስከ መግቢያዋ ድረስ በእጃቸው ላከው ነው የሚለው።
በእጃቸው ላኩ ይላልና ለሁሉም ነው። ዮሐንስ አፈወርቅ ለምን ዮሐንስ አፈወርቅ ተባለ? ለሚለው ዮሐንስ አፈወርቅ የተባለበት በነበረበት ዘመን የነበረው ንጉስ አርቃዲዮስ ይባላል። ንጉስ አርቃዲዮስ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ዮሴፍ የበኩር ልጇን እስከምትወልድ ድረስ አላወቃትም የሚለው ያስጨንቀው ነበር። እና ምንድነው አንድ ቀን ምናለው አንተ ስትሄድ የሚታወሰኝ አንተ ስትመጣ የሚጠፋኝ ጥያቄ አለኝ ዮሐንስ ሆይ እባክህ የዚህ ቃል ትርጉም ምንድነው እንዲህ ማለት ነውን ብሎ ሲለው ከመዝ ይተበል እንደዚህስ አትበል ይሄ ነው ብሎ የበኩር ልጇን እስክትወልድ አላወቃትም የሚለውን አምስት ነገሮችን ዮሴፍ እስከሚያይ ድረስ ብሎ ማለት ጌታን ስፋት ለእግዚአብሔር የቀረበውን ምስጋና እንደገና ደግሞ ስብሐተ መላእክት የመላእክትን ምስጋና የሁረተ ኮከብ የኮከቡን ምጽአተ ሰብአ ሰገል ምስለ አምሃ እንደዚሁም ደግሞ ፍርሃተን ወሎት ይሄን ሁሉ ተመልክቶ ነው ዮሴፍ ለካች ወላዲተ አምላክ ነች ብሎ ያወቃት። ይሄን ሲተረጉምለት እንግዲህ የዛን ጊዜ መቤታችን መጣችና አንተ አፈወርቅ ነህ ብላ ሰየመችው። ንግግሩም ያማረ ስብከቱም የጣመ ነበርና በዚህ ምክንያት ዮሐንስ አፈወርቅ ተባለ መለሰ።